ግን ደቀም እንዳትጠቃለ መንገሪሽ ይቆል እነሱ ደግሞ ይፈልጉት ታጣለሽ አንቺ እነሱ ይፈልጉት አንቺ ማጥወርቅ አምላክሽ ደግሞ ይባርክሽ አሜን አምላክ እንደ ባለ ጠግነት ይመጣ ለባርከሻለሁ አለ አሜን ከተቆላ አሜን መንገሪሽ ግጥም አርጎ ነው ቆሎ ሻሎ አለ አሜን ጌታ መስፈልጋ ሰይጣን ሰይጣን ወዳላ ወደሱ እንድትሱ የሰይጣናው ስራ እንድሰራ በማይሆን ተራ ቦታ እንድትወድቅ የሚፈልግ ሰይጣን አለ። እግዚአብሔር ደግሞ እንታገለክል በእናንተ ማጽነ ሆነ ለጌታ ይጠራልያት። እግዚአብሔር አምላክ እንዲህ ብሎ ይለኛል። እኔ ከሁሉ ነገር ይበልጣል። ሁሉም ጌታ ደስ ይሰጠኝ። አርፍ አንተን ቢያገለክል ሌሎች እየረዳው ይያበሉ ያነት ነው። ሁሉም ምን ነው እንደ ለጌታ ለኔ እንድረዳ ባጀት ይሰጠኝ። እናት ነው የምሮ የብቻ እግዚአብሔር ሰጠውላል። አሜን። ስራ በጉልበት ስራ ተላፋለ ይለም ትክክል ነው ብዙ ቃን ስራ ነው መስራው ቃን ተሰራለ ተሰራል ይለም አሁን ግን ነፍስን የመረረ ነገር አለው እነት ነው እግዚአብሔር እንዲህ በሎለኛል አስመልጣለሁ አለ አሜን ይገርም አንዳንድ ጊዜ ያስጨንቀሃል ትክክል ነው እግዚአብሔር አምላክ እንደለኝ ከዚህ ደቂቃ ባላ አራግፋለሁ አለ አሜን የት ሀገር ልግባ የት ልሂድ ቤተሰብን ማስተዳደር አልቻልኩም እግዚአብሔር አይጥልህ አሜን አንድ ቀን ምገር ማሮል ለጥፋው የት ለየት ሀገር ልግባልክ መይጃን ጠፋብ ከባድ ነገር ከቦል ነውማ እግዚአብሔር ሳውጣል አያለሁ አንተ ማታቆ በረከት በኬስ ለገባ ኤክስ በኢየሱስ ዶላር ይገባ አሜን ኤክስ ይለመልም አሜን በጌታ በኢየሱስ ደም ይለመልም አሜን እግዚአብሔር ቀይረልላለሁ አለ በረከት በር ተከፈተል እግዚአብሔር ይወዳል አሜን ምገርም ጌታም ይፈልጋል ሰይጣንም ይፈልጋል ሰይጣን ወዳላ ወደሱ እንድትወ ከሱ ጋር እንድትቀላቀል የሰይጣናው ስራ እንድሰራ በማይሆን ተራ ቦታ እንድትወርቅ የሚፈልግ ሰይጣን አለ። እግዚአብሔር ደግሞ እንድታገለክል በእናት ማጽነ ሆነ ነው ጌታ ይጠራልህ አንተ። እግዚአብሔር አምላክ እንዲህ ብሎ ይለኛል። እኔ ከሁሉ ነገር ይበልጣል። አሜን። አኑራህለሁ አለ። አሜን። ግን አው ነፍስ ተጨንቃ ነውማው ነፍስ የምትጨብጦ ነገር አታለች። በከበር ጭንቅለ ነው አለ። አምላክ እንዲህ ብሎ ይለኛል አትሞትም ማለት አሜን በሰው ጀትሞትም ማለት አሜን ይደግማለሁ በሰው ጀትሞትም ማለት አሜን ይደግማለሁ በሰው ጀትሞትም ማለት አሜን ይደግማለሁ በሰው ጀትሞትም ማለት አሜን ምገር አንድ ትጀምራለ የለም ከዛ በኋላ መልሰ ታገኛለ የለም መልሰ ታገኛለ የለም እንደዚህ አነት ነው ትጀምራለ ከዛ በኋላ በማሆን ነገር ትቆማለ እግዚአብሔር እንዲህ ብሎ ይለኛል እኔ ከሁሉ ነገር ይበልጣለሁ አለ አሜን እኔና ተስነከ ብሎ ይለኛል አንደን ጊዜ የምታው ህልም ከባድ ከባድ ህልም ነው የምታው የሚያስጨንቁ ህልሞች ታያለ እየከበለ አውሬ ነውማ ምገርም አንተ እየተከተለ 666 ነው ዛሬ የተሰበረ አይሆን ጡና ይሰበር ብሎ ተባካችሁ ማኪና ረዳት ሆነ ታቀለ አው ነኝ ረዳት ሆነ ኦኬ አዮ ረዳት ስትሰራዮ ከዛ በኋላ ምገርም ረዳት እየተሰራይ ተሳፋሪ ውስጥ ለካንተ ጋር ኮንታክት ያደረገ 666 አዮ አሁን ይሰበራል ጮና ይሰበር ብሎ ተባካችሁ ረዳት መሆኔ ማላቀም ግን ጌታ መንፈስ ቅዱስ ረዳት እየሰራ ረዳትነት እየሰራ ኮንታክት አድርጓል አለ ጀል አንተ በማታቆ መንገድ አምላክ እንደ ብሎ ለኛ እኔን አታስለከኛል ቢገር አትዙራ ላይ የሚያሉ ልጆች አንዳንድ ልጆችን የማው የሚጠጡ የሚቀሙ ናቸው አንተ ሳትፈልገው መንገድ እንድትቀይስ ሳትፈልገው በማሆኑ ውስጥ እንድትገባ ሳትፈልገው የማሁን ነገር እንድታደርግ የሚፈልጉ ሰዎች ጎደኞችን አለ እግዚአብሔር እነን አታስነካ ይላል እህ አውሬ አንተን ለማግደል ነው የተነሳ ዛሬ ተመታ ይሆነ አሜን ተሰበረ ይሁን ካላው ላይ ተጠረገ ይሁን እግዚአብሔር ከዚህ ደቂቃ ባለ ቀይራለሁ አለ የሥራ በረከፍች ይላል አለ አትንከራተተም አለ ያብራ አምላክ እንደለም ምግር አንቺ ማታቂ ሰልፍ በእንች ዙራ ለበዛ የምትጥሽ የሚገመግሙሽ እንዲንዲኑ የምል ሰዎች በዙ እና አኔ ምን አድርገኝ ነው በሰላማዊ ሰልፍ በሰላማዊ መንገድ ነው የምሰራው በሰላማን ገብቼ ማውጣው ምን አድርገኝ ሰዎች የሚፈልጉኝ ነው አልሹ እላለሁ ምግርምሽ አንቺ ወደ እስር ቤት ለማስገባት እየሮጡ አሉ ሰዎች አሉ
የራሳቸው ስለ ወደ እንጂ ሰት ለማምጣት ይፈልጉ ሰዎች አሉ። እግዚአብሔር ሲስተማቸው መጥቻለሁ። አሜን። አንድ በይ ሁለተኛ ደግሞ አስመልጠሻለሁ አለኝ። አሜን። ከርመሽ አሁን ስራው ምን እንድትጠይ ኑሮሽ ምን ጣልተሽ ስራሽን ጣልተሽ አንዳን ጊዜ ስራ ማትገብ ቁጭ ቤት ቁጭ ወይ ይለሻል። ለምን ሰራሽ ሰራሽ ምንም የለም ና ቤት ቁጭ ወይ በስነሳል ቤትሽ ቁጭ ወይ ይለሻል። አዛ ምንድነው ይሆንኳለሁት እኔ ምንድነው እኔ እንደዚህ ያረጋኛል እየከሰሰሻለ ነገር አለው። እግዚአብሔር ክሱ መጥቻለሁ አለ። አሜን። አሁን መከዚ ባላ በቀኝ ጌታ ሆይ ማይጃም የለኝም መውጫም የለኝም መግባም የለኝም በቀኝ መረረኝ ሰውም የለኝም ማንንም የለኝም አንዶም እኔ የሆነ ጉዳር ቢደርስልኝ ማን ነው የሚደርስልኝ ለኔ ካንተ ውጪ? ጌታ ሆይ ይሄም ስራ የምሰራው ስራ ከባድ ስራ ነው የምሰራው ጊዜው የከፋ ነው ልውጣኝ እንዴት ልሁን ከወጣሁስ ምን ስራ እሰራለሁ ወጥቼሽ የት እሄዳለሁ ይላልሽ ነሽ እውነት እግዚአብሔር እንዲህ በላትልኛል አሁን አለ ወዳንቺ የተወረወረ ጦር ሰብራሉ አለ። አሜን። ጩነ ተሰበረ ማለት ተሰበረ ሚገርምሽ ምንም ጥቅም እንዳትጠቀም መንገድሽን ሁሉ ቆለፉ እነሱ ደግሞ እንፈልጉት ምን ነው ታቃለሽ አንቺ በእነሱ እግር እንድትወርቅ ነው እንፈልጉት አንቺ መትወርቅም አምላክሽ ደግሞ ሌላ በረከት ፈጠረልሽ። አሜን። አምላክ እንደ ባለ ጠግነት መጣኔ ባርከሻለሁ አለ። አሜን። ያብየር አምላክ እንደ ከተቆለፈ ቤት አውጣሻለሁ አለ። አሜን። መንገርሽን ግጥም አርጎ ነው የቆለፉብሽ እነት ነው አምላክ እንደ በላትልኛል አስመልጠሻለሁ አለ። አሜን። ወይ ከሰው ሰው ይልኝ ወይ ከትዳር ትዳር ይልኝ ከልጅ ወይ ልጅ ይልኝ ከወንድም ወንድም ይልኝ ከአባት አባት ይልኝ ከእናት እናት ይልኝ ጌታ ሆይ ምንድነው የኔ እድል ፋንተ መጨረሻዬ አልሽ አምላክ እንደ በላትልኝ መጨረሻሽ እኔ ነኝ። አሜን። የሰው ልጅ ያያት ነው ማባኮ እግዚአብሔር አምላክ በር ይከፍትላል አለ አኖራል አለ ምክርም በሰማይ በረከት በምድር በረከት ይባርካል አለ ነገር የጨነግፍም አለ እጃችሁ ከፍ አርጉነ ታረኛ አንተ ነህ በሉት ድገሙት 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 እግዚአብሔር ይጎበኛል አለ እግዚአብሔር አምላክ ባፋጣኝነት ይረዳሃል አለ አሜን አስቸግሮኛል አለ ጌታ አሜን። እሶ ጌታን አስቸግረዋል። አሜን። እግዚአብሔር እንዴ ባላለ ቆልፍ ሰጣለሁ አለ። አሜን። ሁሉን ጌታ በስብ ቢሰጠኝ አርፍ አንተን ቢያገለግል ቢሰቦችን ሌሎች እየረዳው ይያባለው ያነት ነው። ሁሉ የሚለው ይሄን ነው። አንዴ ቅድም ቁጭ ብለ ጌታ ለኔ እንዶም እንድረዳ ባጀት ቢሰጠኝ እነት ነው። የሚለው ይሄ ብቻ ነው። እግዚአብሔር ሰጠውላል። አሜን። ዝም ብሎ የሚሰጥል ቤት አለ። አሜን። አሜን አሜን አሜን። ለአንዳንድ ሰዎች ሊያስረከብ አሜን። እግዚአብሔር ሰጥቶ ያሳርፋችሁ አሜን። እግዚአብሔር ሰጥቶ ደስ ያሰኛችሁ አሜን። ያለና ሰላም ይበላት አሜን። እግዚአብሔር ይባርካለሁ አለ። አሜን። ደግሞ ከቤተሰብ መካከል አንድ ሰው አይሞት ነገር ከፋሚሊ መካከል የሞት ድግስ ሰይጣን የደገሰ ሰው አለው። አሁን ካላችሁ ከልጆችና ከባለቤት ውጪ ማለት ነው በእንተ ቤተሰብ ዋው አለ አው እሄቴ ናት ና የሞት ድግስ ሰይጣን ደግሷል። ከዛ በየቀኑ እየጨፈረ ጓዳ ላይ እየጨፈራል አጋንንት አለ በሷ ቤት ላይ እነት ነው እና እሷ በኢየሱስም ብለም ከዛ መለቀቅ አልቻለች መውጣት አልቻለችም እነት ነው አለታች በቃ ታይዛለች ታይዛ ፈዘነማው እነት ነው አሁን አድ ከ15 ቀን በኋላ ሞታለች እንድባል ሰይጣን የደገሰ ሞትን ሰብራለሁ አለ። አሜን። በሷ ላይ የሰረማ እንደሆነ ታቃለ ትክክለኛ ኦሪጅናል ቄስ ድግም ሰርቶባታል በዚህ ብላተናል። ደግሞ ድግምቱን ማደጋሞ አልጋው አለ ፍራሽው አለንማው ዛሬ የተቆረጠ ይሆን። አሜን። ባጌታነሽ ልጅታ አይደለች ኦርቶዶክስ ናት። እግዚአብሔር በሎለኛል አትንከራተተም አለ። አሜን። ቤተሰብን የበላ ይበተላ አምልኮ መንፈስ ይሰበራል አለ። አሜን። እሱን የምትበቃለው አንተነ። አሜን። አይኖችን ዛሬ ከፍቻለሁ። አሜን። ልብስ ሁሉ ሳት። አሜን። ቻለኮ እግዚአብሔር አምላክ ስለንቺ ይበቃላል አለ። አሜን
አሜን ስትናንቀኝ ነው እንደው መከባለ ቢተጋይ መጣውት ከባድ ምገርምሽ ሁሉ ነገር እንድመሮሽ ሰላም ምገር ቁጭልሽ አስጨነቀሽ እየበለሽ አስጨነቀሻል ከልጅቱ ቁጭብለሽ አስጨነቀሻል ግራ አጋበሻል ነገር እንደለላ አድርጎ ያሳየሻል ነገር ሁሉ ባዶ እንደሆነ ያሳየሻል ከዚህ በኋላ በቃ ምንም መፍቴ እንደለላ አድርጎ ያሳየሻል ሰባርኳለ አሜን ምገርምሽ ያቺን ቤቷል አንቺ ያቺን ቤቷል ሁለት ነገር ነው ያሰቡት አንደኛ ወሽጣ ወይ እሷ ሞታ ይልሻል ተከለ ወሽጣ ወይ ሞታ ከሁለቱ ነገር አንዱ ይሆናል ብሎ እየጠበቁሽ ነው ተከለ ሁለቱም አይሆንም ማለት አሜን ሰፈርሽን ቤትሽን ለማስለቀቅ የተነሳ ይመታ አሜን ጆና ይመታ ማለት ተባከ አሜን ወይ እሷ በሞት ወይ ቤቷን ሽጣ መሽጥ ከፈለገች እኛ ደግሞ እንገዛለን ብሎ ብዙዛቻ ጆሮአቸውን ሰጥቶ እየተበቁሽ ነው እነሱ አትሸጥም አትሞችም ማለት አሜን አሜን የሞት ድምጽ አልሰማም የሽያጨ ድምጽ አልሰማም ሞት ወደ ቤትሽ አይገባም ሞት ወደ ቤትሽ አይገባም አሜን ቱና አይገባም ማለት አሜን ካኖ ኮምባ ኩምባላ ታከ መኪና ማያሳስጥልቶት አሁን ራሷ ቆሞ ነው የመጣ ና ያ ላ ላ ላ ላ ላ ማኪና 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 ጥቅም እንዳስገበልኝ በረከት እንዳስገብ ጎማ ላይ የፈሰሰ ደም አለው አንድ ሁለተኛ ደግሞ መሪ ላይ የተሰራ ነገር አለው በቆመበት በራፊ ለበቆመበት ቦታ ነው የተሰራበት ማኪናው ላይ የተሰራው ገብ እንዳስገባ አንድ ማንንም ሰው ደግሞ ይሄን ማኪና እንዳይዝ ባለበት ቦታ ቆሞ እንዲበሰብስ ሌላ ሹፌርም እንዳይዝ አንተም እንዳትጠቀም ሌላ ሹፌሩም ሰጠ ሌላ ሹፌሩን ሰርቶ ገቢ እንዳስገበልኝ አንተም ሰርተ ገቢ እንዳታገኝ ባኪና ባለበት ቦታ ለእንድቆም የተሰራ ነገር አለ አሁን ከዚህ በኋላ እንቀሳቀሳለን አሜን እግዚአብሔር አምላክ ሰብራለሁ አለኝ አሜን ለምን ሽጣችሁ እኔ ማኪና ሽጣችሁ ሌላ ገብ ቢሰሩ ሌላ ነገር ቢሰሩ ወይ ብሩን ብትጠቀሙ ምን አሜን አዎ ማኪና ምርት ማኪና ነች ተበላሽታ ማታስቸግረንም ና እንግዲህ ያንን ዜና ትስሙ ምቀኛ ነው እኔ ደግሞ ዛሬ ማኪናው ሲቀጥላለሁ አሜን በረከታችሁ ሲቀጥላለሁ አሜን አንድ ስጩን አሜን ይበል አሜን በደም ይሄ ማኪና ይሰራል በደም ገብ ያስገባል አሜን ጎማው ለመሪ ላይ ተሰራውን ገልብጫለሁ አሜን ጩነ ተገለበጠ በሉት አሜን ዲገሙነ ተገለበጠ ባሉት አሜን እግዚአብሔር አምላክ አፈርሻሉ አለ አሜን በኢየሱስ ክርስቶስ ደም ይህን መሪ ስትስ ይህ መሪ በኢየሱስ በረከት ይሆን በኢየሱስ ክርስቶስ ደም ከዚህ ደቂቃ በኋላ ሞገስን አለበስኩልኝ ክብሩን አለበስኩላችሁ በክርስቶስ ኢየሱስ ደም ይህ ውሃ እሳት ይሁን ይህ ውሃ ደም ይሁን በቃ ነፃ ናችሁ